ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውዴኛ ዩቲዩብ ተከታታዮቻችን ይህ ሰዎች ምን ይላሉ የተሰኘው ፕሮግራማችን ነው። ለዛሬው ለሰዎች ምን ይላሉ ፕሮግራማችን ይዘንላችሁ የቀረብ ነው። ምርጫ ቦርድ እንግዲህ ምርጫ የሚካሄድበትን ወቅት ይፋ አድርጓል። ከምርጫ ቅስቀሳ ጀምሮ እስከ ምርጫ ውጤት ይፋ የሚደረግበትን የቀረበውን ረቂቅ አዋጅ እንግዲህ ተመልክተዋል። ይህንን በተመለከተ የአዲስ አበባ ነዋሪዎች ምን ተሰማቸው፣ ምንስ አስተያየት አላቸውን የሚለውን ወደ እናንተ ይዘንላችሁ እንቀርባለን። ፕሮግራሙን አዘጋጅቼ ማቀርብላችሁ ትዕግስት አምባው ነኝ። አብራችሁን ሁኑ። ምርጫ ቦርድ ምርጫ የሚካሄደው ነሐሴ 10 ነው ብሏል። ምን ጥቅም አለው? ምን ጉዳት አለው? አሁን ላይ ኢትዮጵያ ካለችበት የፖለቲካ ሁኔታ ያ ምርጫ መካሄዱ የግድ መካሄድ አለበት። የኢትዮጵያ ሕዝብ ምርጫውን በጉጉት ነው የሚጠብቀው። ከመንግስቱም በላይ ይሄ ምርጫ ለኢትዮጵያ ሕዝብ የተለየ ትርጉም ያለው ምርጫ ነው። ግን ምርጫው በግንቦትም ተካሄደ በነሐሴም ተካሄደ ለውጥ የለውም። ዋናው ምርጫው ፍትሃዊ፣ ዲሞክራሲያዊና ተአማኒ እንዲሆን ብቻ ነው እኛ የምንፈልገው። ቀን በቀን ላይ ምንም ችግር የለብንም። ዋናው የሀገር ፍቅር ነው። ፍቅር ካለ ለምን ነገ አይሆንም? ጥሩ አንድ አስተሳሰብ እውነት እኛው ኢትዮጵያ የምንፈልግ ከሆነ ለምን ዛሬ አይሆንም? ዋናው እሱ ነው። በቃ ፍቅር፣ መተሳሰብ፣ አንዳችን ለአንዳችን መረዳዳት፣ መተጋገዝ ቢሆን በፖለቲከኞችም በተማሪዎችም ለተማሪዎችም ብናስብላቸው ያ ቢሆን ለምን ነገ አይሆንም? ዋናው ፍቅሩ ነው። በቃ እኔም በእኔ በኩል እኔ አንቺን ሳስብሽ በቃ ስትሰራለች ለምን አላግዛትም የሚለውን ነገር እና ጥሩ ግን መመኘት እኔ አሁን ቶሎ ቢሆንና ምርጫው ቢካሄድ እርፍ ብንል ደስ ይለናል። የሚመጣውን መንግስት ይዘን ብን ሚሊዮንን እየሰማን ብንሄድ መርጠዋለሁ። ስለዚህ ምርጫው ነሐሴ 10 ቢደረግም ምንም ጉዳት የለውም ነው ብዬ ነው የማስበው እኔ። ቢሆንና ሁሉም ቢያልፍ ይሻላል። በየጊዜው አዳዲስ ሀሳብ፣ በየጊዜው አዳዲስ ነገር ከሚመጣ ቢሆን ጥሩ ነው። እንግዲህ ሁለት ዓመት ታገሉ እንግዲህ ተገዳደለን እንትናልና አደለ። ስለዚህ ቢሆን እኔ ምንም እንትን አይለኝም። በእኔ በኩል ዋናው መተሳሰቡ ነው፣ ፍቅሩ ነው ነው የምልሽ። ጥሩ ነው ነው የምለው። መራዘሙ ይቻል እንደውም ከዛም ከፍ ቢል ጥሩ ነው። ፓርቲዎቹ የተዘጋጁ አይመስለኝም። ለቅስቀሳም አመቺ ጊዜ ስላለን አጭር ጊዜ ስለሆነ መራዘሙን ደግፈዋል። ምርጫ ቦርድ ውጤት ይፋ አድርጓል። ነሐሴ 10 ላይ ምርጫ ይካሄዳል ብሏል። እንደው ምን ተሰማሽ ይህንን ስትሰሚ? ያው የተሰማኝ ነገር አሪፍ ነው፣ ግን ትንሽ ክረምት በመሆኑ የሆነ ቅሬታ ዝናቡ በስርዓት እንዳይከናወን ሊያደርግ ይችላል፣ ዝናብ ስለሚሆን ማለት ነው። ከዛ ውጭ ባለው ግን የዩኒቨርሲቲዎች ሁሉ ነገር ትምህርት ቤቱ ስለሚዘጋጉ ሰውም እረፍት ስለሚሆን በሱ አሪፍ ነው። እኔ የምለው ምንድነው መወሰኑ ጥሩ ነው፣ ግን አንዳንድ ቦታ ላይ አሁን ችግር አለ፣ የምንሰማቸው ነገሮች አሉ። ያንን እንዴት በማድረግ እንደሆነ ያው ያውቀዋል፣ ሂደቱን እነሱ ያውቁታል። ምርጫ ቢካሄድ በሰላማዊ መንገድ ሁሉም ከማክሮፍ በሰላማዊ መንገድ ምርጫ ተካሂዶ ወደ ልማት ብንገባ አገራችን አሁን ከነበረችበት የተሻለ ህይወት እየኖርን እንሄዳለን የሚል ግምት ነው ያለን። ከዚህ በፊት የሚደረግ የነበረው ምርጫ በጋ ላይ ነው፣ ግንቦት ሚያዝያ አካባቢ ላይ ነው የሚደረግ የነበረው። ክረምት ላይ መደረጉ ምን ጠቀሜታ ይኖረዋል ብለህ ትላለህ? አሁን የነሱ የእንትኑን የጊዜ ውጥረት ይመስለኛል ቦታውን ከግንቦት አንስቶ ወደዛ ያሸጋሸጉት የጊዜ እጥረት ይመስለኛል። አሁን ባልተረጋጋ ሰዓት ነው። አሁን ዶክተር አብይ አመጣው ነው እንጂ ቢሆን እሱ 5 ዓመት ጊዜ ተሰጥቶት ቢሆን ኖሮ ለመራጩም ይለያል ማንን መምረጥ እንዳለበት። አሁን ላይ ግን እኔ በበኩሌ ደግሜ በመርጥም እሱን ነው የምመርጠው በበኩሌ። ምክንያቱም የሚመጣውን አላውቀውም፣ ሀሳቡንም አላውቀውም፣ ይናገር እንጂ ተግባሩን አላውቅም። አሁን እዚህ ጋር እያየን ያለነው ተግባር አለ። በዚሁ ቢቀጥል ደስተኛ ነኝ። እንደኔ ምርጫ ቦርድ በተቀመጠው እስኬጁ መሰረት ማድረጉ አንድ ከህገ መንግስቱ አኳያ በየ5 ዓመቱ ምርጫ መካሄድ እንዳለበት ይደነግጋል። ስለዚህ ያን ተከትሎ ህገ መንግስቱንም ሳይቃረን ፕላስ ደግሞ እስካሁን ያልተዘጋጁ የተፎካካሪ ፓርቲዎች ካሉ እስከዛን ጊዜ ድረስ ማሟላት ያሉባቸውን ክራቴሪያ ሟርቶ በዛ ሰዓት ማድረጋቸው ለሰላምም ለተፎካካሪዎቹም ለገዢው ፓርቲም ጥሩ ነው፣ አግባብ አለው ብዬ ነው የማስበው። እንደራሴ አሪፍ ነው ብዬ ነው የማስበው። ምክንያቱም የአመቱ መጨረሻ ስለሆነ ለቀጣይ አመት አሪፍ የሚሆን ይመስለኛል። ነገሩ ጥሩ ነው ማለት መራዘሙ ግን ወደ ከነሐሴውም እንዲያውም ወደሚቀጥለው አመት ቢሆን ጥሩ የተሻለ ይሆናል ብዬ እገምታለሁ።
መልካም ነው ጥሩ ነው ብለው ያሉበት ምክንያቶች ምንድናቸው? ማለት ሀገሪቷ ስትረጋጋ፣ ህዝቡም ሲረጋጋ፣ ፖለቲካ ድርጅቶችም ፓርቲዎቹም እነዚያ የተቃዋሚ ፓርቲዎችም ሲረጋጉ አንድ ሲሆኑ ቢራዘም ጥሩ ነው ነው የምንለው። ምርጫ ቦርድ ምርጫ የሚካሄድበትን ጊዜ እንዲሁም ውጤት የሚወጣባቸውን ቀናቶች ይፋ አድርጓል። ምን ትላለህ አንተ? ነሐሴ 10 ላይ መደረጉ ምን ጠቀሜታ አለው ብለህ ትላለህ? እኔ አሁን ጠቀሜታ ማለት ነው በተገደበለት ጊዜ ቢሆን በግንቦት ቢሆን እኔ ምርጫው ቆንጆ፣ ምክንያቱም በነሐሴ ሲሆን ማለት ነው ብዙ የኢትዮጵያ አብዛኛው ህዝቦች ደግሞ ገበሬ ነው አይደል? እርሻ አለ፣ ምን አለ፣ ዝናብ አለ፣ ምናምን አለ፣ ያሸግራል ብዬ ያስባለሁ። በተገደበለት ቀን በግንቦት ቢሆን ግን ይሻላል ብዬ በእኔ ያስባለሁ ማለት ነው። ክረምት ላይ መደረጉ አንዳንዶች እንደሚሉት ከሆነ የፖለቲካ ፓርቲዎች እንቅስቃሴዎችን ማድረግ ይገድባቸዋል። ምክንያቱም በአብዛኛው የኢትዮጵያ የሀገሪቱ ክፍል ደግሞ የገጠር ክፍሎች በመሆናቸው ክረምት ላይ አመቺ አይደለም የሚሉም አሉ። ምን ትላለህ? አይ ያው እንደ ከሚቀር መደረግ አለበት የሚል ነው አቋሜ። ነው በቃ ምርጫው መደረግ አለበት፣ በነሐሴም ቢሆን መደረግ አለበት። ይህን እንደ ትልቅ ችግር የምናየው ነገር አይደለም ክረምት መሆኑ። ይሄ ምንም ማለት አይደለም። ክረምቱ ቀድሞም ግንቦት ውስጥም ሊገባ ይችላል፣ አይታወቅም አይደለም። በዛ ሰዓት ደግሞ አመቺም ጊዜ ሊሆን ይችላል። ስለዚህ በዛ መጠበቅ ይችላል። ጥሩ ነው ብዬ ነው ገምተው። ይሄኔ አግደው ክረምት ላይ ለፖለቲከኞቹ እንቅፋት ይሆንባቸዋል ብለሽ አታስቢም? በተለይ ምርጫ ቅስቀሳ ለማድረግ የሚመች ቦታ አይደለም፣ ሰውም ለመምረጥ ብዙም አይመቸውም ይባላል ክረምት ላይ በመሆኑና እንደው እንዴት ታያለሽ ይሄን? እውነት ነው እሱ። ያው እንትን ነው ዝናብ ነው ብርድ ነው ይሄ የሆነ ያደናቅፋል ብዬ ላለ። አንዳንዶች ክረምት ላይ መደረጉ ፖለቲከኞቻችን የራሳቸውን የሆነ እንቅስቃሴ እንዳያደርጉ እንቅፋት ይሆንባቸዋል፣ የምረጡ እንቅስቃሴዎችን ለማድረግ እንቅፋት ይሆንባቸዋል ብለው የሚሉም አሉ። ምን ትላለ? እንደዛ ለሚሉት ምለው መጀመሪያ እነሱ አልተረጋጉ፣ በሀሳብ እርስ በርሳቸው አልተረጋጉ። ምክንያቱም ምንድነው ጊዜ ሰጥተውት እነሱ ሁሉም መጀመሪያ የራሳቸውን የቤት ስራ ሁሉም ፓርቲ የራሱን የቤት ስራ ጊዜ ሰጥተውት ለይተው ቢመረጥ ደስ ይላል፣ ለመራጩ ማለት ነው። እድሉን ያሰፉለታል። አሁን ግማሹ ዛሬ ካልተመረጠ ይላል፣ ግማሹ በሌላ ጊዜ ይላል። አልተግባቡ። በዚህ መሀል ላይ መንግስት ማድረግ ያለበት እርምጃ መውሰድ ነው፣ ያለው ፓርቲ እርምጃ መውሰድ ነው። ያንን ህዝቡ ተቀብሎ የራሱን ህሊናውን ገምግሞ በፊት ካየም ያየነው ነገር አለ፣ አሁን መሀል ላይ ያየነው ነገር አለ፣ ወደፊት ደግሞ ምን ይመጣል የሚለውን ገምግሞ ባለቤቱ ህዝቡ ነው ብዬ ነው የሚያስበው። አንዳንዶች የፖለቲካ ፓርቲዎች እንቅስቃሴ እንዳያደርጉ ክረምት ላይ መደረጉ ገድቧቸዋል ብለው የሚሉም አሉ። ምን ትላለህ? እንደኔ እንግዲህ ገድቧቸዋል ለማለት ትንሽ ሊከብደኝ ይችላል። ምክንያቱም ሞሮፍ ታይሙ በሰፋ ቁጥር በዛ ስኪኑ ተጠቅሞ የማድረግ ቻንሳቸውም ሰፊ ሊሆን ስለሚችል እንደኔ እንግዲህ ይገድባል የሚል አመለካከት የለኝም። በራሴ ትክክል ባይ ነኝ። የህገ መንግስቱን ሳይሆን መጀመሪያ የህዝብ መረጋጋት፣ የሀገሪቷ መረጋጋት የተሻለ ይሆናል በሚል ነው። ነሐሴ 10 ላይ እንዳው ቢደረግ ምን ጉዳት አለው ይላሉ? ጉዳት የለውም፣ ግን ማለት የህዝቡ መረጋጋት አሁን የተፈናቀለውም እንደገና ለምርጫውም አስፈላጊነት ቢሆን ቢራዘም የተሻለ ይሆናል ነው የምንለው። የማንም ሰው ግምት ነው፣ የኔ ብቻ ሳይሆን የማንም ሰው ግምት ነው። ያን እሱ ፖለቲካዎች የራሳቸው ጥቅም ብለው ነው የሚናገሩ እንጂ ለሌላ አይደለም። ስለ ፖለቲካ ሳይሆን በሰው ሆነ ስታስቦ በራስህን ግን ግንቦት ቢሆን ይሻላል። ትምህርት ደግሞ አሁን ዩኒቨርሳል አይደል? ዩኒቨርሲቲዎች እዛ ሆነ ይመርጣሉ አይደል? ተማሪዎች ይመርጣሉ። አሁን ግን ትምህርት ይዘጋል፣ ነሐሴ ሲሆን ይዘጋል። እርሻ ደግሞ አለ፣ አርማ አለ፣ ምን አለ፣ ዝናብ አለ። ማለት ለእንትኑ ያታጓጉለዋል ብዬ ያስባለሁ፣ ለእንትኑ ለምርጫ ማለት ነው። አሁን ላይ ኢትዮጵያ ውስጥ እየተንቀሳቀሱ ካሉ የፖለቲካ ፓርቲዎችና ፖለቲከኞች የማን አድናቂ ነህ? ማንንስ ትመርጣለህ? እኔ ያው የማደንቀው የራሴ መደግፈው ፓርቲ አለ። እኔ ግን የምንም ፖለቲካ ፓርቲ አባል አይደለሁም፣ ግን የምደግፈው የራሴ ፓርቲ አለ። ኢትዮጵያ ውስጥ እየተንቀሳቀሱ ካሉ የፖለቲካ ፓርቲዎች የማን ደጋፊ ነሽ ወይስ አድናቂ ነሽ? እኔ እንዴት ልበልሽ፣ ያው ኢትዮጵያን ጥሩ እመራለሁ የሚለው ደስ ይለኛል። ሰላም ስለምንፈልግ ማንም ቢመጣ ደግፈን እንሄዳለን። ያው እውነተኛውን ይዞ ይምጣ ትክክለኛ ፍቅሩ። ስለዚህ ቅድሚያ ኢትዮጵያዊነት ነው። ኢትዮጵያዊነት ነው።
አመሰግናለሁ። አሁን ለኢትዮጵያ ውስጥ ያሉ ከተፎካካሪ ፓርቲዎችም ሊሆን ይችላል ወይም ደግሞ ገዢ ፓርቲም ሊሆን ይችላል የማን አድናቂ ነህ? ማንንስ ትመርጣለህ? እንግዲህ ያው ግላዊ ሊሆን ይችላል። ያው ብዙ ማት ሚዲያ ላይ የማይነገሩ ነገሮች ይኖራሉ። ግን ያው ዞሮ ዞሮ ያብይ ደጋፊ ነኝ፣ ያብይ አድናቂ ነኝ። ዶክተር አብይ ይመርጣል። ዶክተር አብይ ቢሆን ቢያሸንፍም ቢሆንም ደስ ይለኛል። አሪፍ። ሀገራችን ውስጥ ካሉ የፖለቲካ ፓርቲዎች ወይም ደግሞ ፖለቲከኞች ማንን ያደንቃሉ? ማንንስ ይመርጣሉ? እንዳው ብልጽግና ነው፣ ዶክተር አብይ ነው። ያንም እግዚአብሔር ደግሞ ይሄንንም እንደዚሁ እሱ እንዲመረጥ ቢሆን ደስ ይለናል።